The Voice of America. የኢትዮጵያ ብሮድካስት ባለሥልጣን የሮይተርስ የዜና ወኪል የዘገባ ፍቃድን ሰረዘ በሚል የተዘገበው ዜና ትክክል አይደለም ሲል ባለሥልጣኑ አስተባበለ። የውጭ መገናኛ ብዙሃን ዘጋቢዎች የሚያጋጥማቸውን ችግር ለመፍታት ጥረት እንደሚደረግም ዳይሬክተሩ ዶክተር ጌታቸው ድንቁ ገለጹ። መለስካቸው አማሃ ስርስራለው። ሸገር ኤፍኤም 102.1 የተሰኘው ሬዲዮ ዛሬ የባለሥልጣኑን ምክትል ዳይሬክተር ጠቅሶ እንደዘገበው በሀገሪቱ ያለውን ወቅታዊ ሁኔታ በተሳሳተ መንገድ ዓለም እንዲያውቀው እና በመንግሥት ላይ ጫና እንዲበረታ በማድረጉ ዓለም አቀፍ የሚዲያ ተቋማት ላይ እርምጃ በመውሰድ ላይ ነው ብሏል። አክሎም ፈቃድ የተሰጣቸው የውጭ መገናኛ ብዙሃን ተቋማት ወቅታዊውን ሁኔታ በጥንቃቄና ሙያዊ ስነ ምግባርን በተከተለ መንገድ እንዲዘግቡ ማስጠንቀቂያ ሰጥተናል ማለታቸውን ሸገር ሬዲዮ ምክትል ዋና ዳይሬክተሩን አቶ ወንዶሰን አንዱ ዓለምን ይጠቅሳል ዘገባው። ይህን ማሳሰቢያ ችላ በማለት በእንቢተኝነት ተቀጠሉት ላይ እርምጃ መወሰዱ ይናገርና ለዶቼ ቬለ፣ ለቢቢሲና ለሮይተርስ ባለሥልጣኑ ማስጠንቀቂያ ሰጥተዋል ብሏል። በተለይ የሮይተርስ ወኪልን ከትናንት ጀምሮ በኢትዮጵያ ላይ ምንም አይነት ዘገባ እንዳትሰራ ሙሉ በሙሉ አግደናታል ማለታቸው የባለሥልጣኑን ምክትል ዋና ዲሬክተር ጠቅሶ ሸገር ዘግቧል። ቪኦኤ ዝርዝሩን ለማወቅ የኢትዮጵያ ብሮድካስት ባለሥልጣን ዋና ዲሬክተር ዶክተር ጌታቸው ድንቁን አናግረዋል። ዶክተር ጌታቸው ከውይይት ያለፈ የተደረገ ነገር የለም፣ ይሁንና የሮይተርስ ዘጋቢ ከሀገሪቱ ሕግ ውጪ ያለ ፈቃድ ግጭት ወዳለበት ስፍራ ሄዳ በመገኘቷ ሊያናግሯት ቢሞክሩም ከሙያ ስነ ምግባር ውጪ እንደመለሰች አስረድተው ይህን ብለውናል። የሀገሩን ሕግ አክብረሽ በትህትና መረጃዎችሽን ለማግኘት ጥረት ማታደርጊ ከሆነ እዚህ እንድትሰሪ የምንፈቅደው በሀገሩ ሕግ መሰረት ስለሆነ ከሮይተርስ ጋር ምንም ችግር የለብንም። ናይሮቢ ከሚገኘው የኢስት አፍሪካ ቢሮ ጋር ተነጋግረን አንቺ እንድትተኪ እናደርጋለን። ይሄን ደግሞ ለአንቺ በግልጽ እነግርሻለን፣ ምክንያቱም ይሄ ነው ብለን አስፈድተህ ተቀብላ ነው የወጣችው እንጂ አላገዳችሁም። ምንም ያጋጥመው ነገር የለም። እኛ ለሮይተርስ ነው ውሳኔ ሁኔታው ነው። ሮይተርስ እኛ ባቀረብነው ቅሬታ ላይ ተመስርቶ አቤቱታችንን ተቀብሎ ከአነሳት ሴትዮዋን የሮይተርስ ነው ውሳኔው የሚሆነው እንጂ የፕሬስ ፈቃዷ በእጇ ነው። እኛ ያገድናት ነገርም የለም፣ የተቀበልናት ነገርም የለም። ሌሎቹም ላይ እንደዚሁ ማስጠንቀቂያ ተሰጠ የሚባለው ነገር ማስጠንቀቂያ ሳይሆን በሪፖርቶቻቸው ላይ ውይይት ነው፣ ምክክር ነው። ለምን ማድረግ የሚገባቸውን ነገር ሳያደርጉ እንደቀሩ አንድም ለማገዝ ነው፣ አለበለዚያም ደግሞ ሙያዊ ግዴታቸውን በአግባቡ እንዲወጡ ለመሞገት የተደረገ ጥረት ነው እንጂ ሌላ ነገር የለውም። መረጃ የማግኘትን ችግር በተመለከተ በተለይ በውጭ ብዙሃን መገናኛ ወኪሎች ያለው ቅሬታ ተመሳሳይ መሆኑን፣ በእኩል ደረጃ መረጃዎች ለውጭ ሀገር መገናኛ ብዙሃን ጋዜጠኞች እንደማይሰጥ አመላክቼ ይህ እንዴት ሊሻሻል ይችላል ለሚለው ጥያቄ ዶክተር ጌታቸው መልሰዋል። እንደሱ አይነት ቅሬታዎች እኛም ጋር ይመጣሉ። ይህን ቅሬታ ወደሚመለከታቸው የመንግስት የስራ ኃላፊዎች አቅርበናል። ከቅርብ ጊዜ ወዲህ ደግሞ የተሻለ የተቀናበረ የተቀናጀ የመረጃ አሰጣጥ ሁኔታ አለ። ችግሩ እንደተፈጠረ ለሁሉም ሰው እንግዳ ስለነበር ቶሎ ብሎ በተለይ ለውጭ የመገናኛ ብዙሃን ዘጋቢዎች መረጃ የመስጠት ነገር አልነበረም እና ትንሽ ግር ተሰኝተዋል፣ ግራ መጋባት ነበር። አሁን ግን ከቅርብ ጊዜ ወዲህ ግን በተሻለ ሁኔታ ቶሎ ቶሎ ለውጭ ሚዲያ ዘጋቢዎች መረጃ እየተሰጠ ነው። አለመስጠቱም ሊሆን ይችላል አንዱ ችግር ብሎ ስለታሰበ ችግሩ እንደተከሰተም በጣም ልምዱ ስላልነበረ እና የተደራጀ ነገር ስላልነበር ትንሽ ክፍተቱ ነበር። እሱን ክፍተት ታውቋል። በኋላ ላይ ለማሻሻል የተሞከረው ሙከራ ጥሩ ነው፣ መቀጠል ግን ያለበት ነገር ነው ብዬ ነው የማምነው። በጣም አመሰግናለሁ ስለ ትብብሮ ዶክተር ጌታቸው ድንቁ። እሺ፣ አመሰግናለሁ መለስካቸው።